የተወደዳችሁ የኢትዮ ፎረም ቤተሰቦች የዛሬው ዝግጅታችን የአማራ ፍዳ ከመተከል እስከ ጉራፈርዳ የሚደርሳለው አብራችሁን ቆዩም። የገጀራው ተፊት ይቀርማል ባለት ፎርማታሬ ከተላል በቃ በገጀራ ነው ተፈጭቁ ከኔ አራት ለተሰብ አልቆብኛል ወበኖቻችን እንደከተል ነው የረገፉት እንደው በቃ በአጠቃላይ በትጅት ነው ማታ በትጅት ከመጣ ነው በጊዜ ነው ተጀመረው እናም እኛም የተረፍነው እኛም ቻካ አይተው ተሽሽገና አድረን በነጋታው ነው ወጣን ሬሳቸውን እናሱ ያለሳ ነው። እነዚህ የሰቆ ቀድምጾች በየቀኑ የሚሰሙ ከሆኑ ለዋድረዋል ከመሪያቸው የሚሰጠው ምላሽ ደግሞ ሌላ ነው። ሞትን አታዳንቁ ኢትዮጵያ ማትፈርስም። ብዙ መርዶ ነጋሪ ብዙ ችግር ነጋሪ ብዙ ሞት ሰባኪዎች እንዳሉ ይታወቃል። በሞት ማhall ተቀምጦ ነው የኢትዮጵያን ሞት የሚያዳንቁት እንጂ አሜሪካ ዘንድሮ የሞተው ሰው ብቻ በኮሮናም በሌላም መንገድ የሞተው ባለፉት 5 አመታት ኢትዮጵያ ውስጥ አልሞተም። የነዚህ ንጹሃን ሞት መስማት የየማለደው ቀላል ስራ ሆኗል። ከመተከል እስከ ጉባ ካርሲ እስከ ጉራፈርዳ ከባቱ እስከ ሻሸመኔ ኮለጋ እስከ ሐረርጌ የንጹሃን ደም አያታቸው የተቆጠረ ነፍጠኛ አማራ የተባለ ተረሽኗል። ሞቱን አሳዛኝ የሚያደርገው የመንግስት ምላሽ ፈዛዛ ስለሆነ አይደለም። ጭፍጨፋው ከሁለት አመት ህፃን እስከ 60 አመት አዛውንት ስለሆነም አይደለም። ነፍሰ ገዳዮቹ የመንግስት ባለ ስልጣናት የሚያቀብሏቸውን በትሪዘው መዝመታቸው እንጂ ምሳሌን ንጥቀስ። አቶ ሽመልስ አብዲሳ ነፍጠኛን ሰባበር ነው ካሉ ከመስከረም 2012 ማግስት አንስቶ ያማራ ደም ሳይፈስበት ያለፈበት ወቅት የለም። በየቦታው ያቶ ሽመልስን ቃል ያዙ ደም የጠማቸው ነፍጠኛ ይያሉ አማራን ገድለውታል። ከጥቅምት 2012 ጀምረው ጭፍጨፋው እስከ ጥቅምት 2013 ተባብሶ ቀጥሏል። የቀድሞ ያማራ ክልል ርዕሰ መስተዳድርና ያሁን የውጭ ጉዳይ ሚኒስትርም ያማራን ሞት ከጥቅምት እስከ ጥቅምት ብለው ገልጸውታል። ሰዎች ተገድለው በሳት ተቃጥሏል። ህፃናት በገጀራና በቀስት በጥይትና በመንጫ ታርደዋል። እንዲህ ያለው ዘግናይ ጭፍጨፋ አሳዛኝ ግድያ ለመንግስት አሳሳቢ አይደለም። ምክንያቱም ሞት የሌለበት ሀገር የለምና ማዳነቅ አያስፈልግም። ብዙ መርዶ ነጋሪ ብዙ ችግር ነጋሪ ብዙ ሞት ሰባኪዎች እንዳሉ ይታወቃል። በሞት ማhall ተቀምጦ ነው የኢትዮጵያን ሞት የሚያዳንቁት እንጂ አሜሪካ ዘንድሮ የሞተው ሰው ብቻ በኮሮናም በሌላም መንገድ የሞተው ባለፉት 5 አመታት ኢትዮጵያ ውስጥ አልሞተም። የአማራ ህዝብ ባለፉት 2 አመታት ተነጥሎ የደረሰበት በደል በየትኛውም የኢትዮጵያ ስርዓቶች ውስጥ አጋጥሞት አያውቅም። ገና ለውጥ መጣ በተባለ በወራት ውስጥ ከመቶ ሺህ በላይ አማራ ተፈናቅሎ በአማራ ክልል 11 ዞኖች በመጠለያዎች ውስጥ እንደገባ ዓለም አቀፉ የፍልሰተኞች ድርጅት በጥር 2019 ያወጣው ሪፖርት ያመለክታል። ጉዳዩን የበለጠ አሳዛኝ የሚያደርገው ደግሞ ዋነኛው አፈናቃይ ርሳቸው አወክሏለው የሚሉት የኦሮሚያ ክልል መሆኑ ነው። ከኦሮሚያ ቀጥሎ ብዙ አማሮች ብዙ ሰቆቃ ያስተናገዱት በቤንሻንጉል ጉሙዝ ክልል ነው። አሁን ደግሞ ደቡብ ጉራፈርዳ ላይ ቀጥሏል። ከአማራ ክልል ውጭ ያለ የአማራ ተወላጅ በማንነቱ የደረሰበት ጥቃት ባለፉት 2 አመታት እንደ ቀላል ሲደመጥ የከረመ ዜና ነው። በርካታ አካባቢዎች ለወሬ በሚዘገንን ለማየት በሚያመመልኩ አማራ በመሆናቸው ብቻ በመቶዎች የሚቆጠሩ ሰዎች ተገድለዋል። መጤ ሰፋሪ ወዘተ እየተባሉ ውድ ህይወታቸውን አጥተዋል። አባት ልጆቹ እያዩት ተረሽኗል። እናት ልጆቿ ተገድለው ሲቃጠሉ አስተውላለች። ወንድም እህቱ እያየች ታርዷል። ሾች በላባቸው ያፈሩትን ሀብት ተነጥቀዋል። ይህ ሁሉ ሲሆን የብልጽግና መንግስት በለውጥ ወቅት የሚያጋጥም ነው እያለ አቅልሎት ሲያልፍ ከርሟል። የአማራ ተወላጅ ግን በየቀኑ ይገደላል። በኦሮሚያ በቤንሻንጉል በደቡብና በሌሎችም አካባቢዎች የሚኖሩ አማራዎች በአገሪቱ ኮሽ የሚል ነገር በተሰማ ቁጥር ቀድሞ የሚሰው ደማቸውም ደመከልብ የሚሆን ሆነ። አንድ ሰው ተከብ ያለው ብሎ ቢጮህ አንድ ድምጻዊ ተገደለ ቢባል ሌላም ችግር እንደተከሰተ ቢነገር ነፍጠኛና ሰፋሪ መጤና ሌሎች ስሞች እየተለጠፉበት የሚገደለም ሆነ። የጠቅላይ ሚኒስትሩ መንግስትም ይህንን ለውጥ ስንጀምር እንደሚያጋጥም የምንጠብቀው ነው ይላሉ። በዙፋኑ ላይ ቀጠሉ። ጥፋት ያጠፉ አመራሮች ላይ ርምጃ ይወስዳሉ ተብሎ ሲተበቅ ሹመት ያዳበሩላቸው ከረሙ። ይህን ንግግር በራሳቸው በከፍተኛ አመራሮች የሚነገርና ድርጊቱም በመንግስት ሹመኞች የሚደገፍ መሆኑ ደግሞ ነገሩን አባባሰው። የአማራው ሞት ለለውጥ ሲባል ነውና ይቀጥላል የሚል አንድም ተንግግር እዚህም ዛም መደመጡ ቀጠለ። መንግስት ባንድ ወረዳ ወይንም አካባቢ አማራ ተለይቶ እንደተገደለ ሲነገረው ሞት የማያጋጥም አይደለም ብሎ ያልፈዋል። እንደገና በማግስቱ እነዚሁ ነፍሰ ገዳዮች ተመልሰው መጥተው ተመሳሳይ ጥፋት ይፈጽማሉ።
አንድ ቦታ ላይ ተመሳሳይ ጥቃት በተመሳሳይ ቀናት ሲከናወን መንግስት ለለቅሶ የሚሄድ ተራፍጡር ሆነ። ሌላው ቀርቶ የአማራ ክልል ከፍተኛ ሹማምንት ለአማራ ጠቃሚ ነው ባሉት ለውጥ ምክንያት ሰው በማነቱ ሲጨፈጨፍ ከተራው ህዝብ እኩል ፌስቡክ ላይ ሙሾ ሲያወርዱ የሚውሉ ሆኖ አረፉት። ከሁለት አመት በፊት በባህር ዳር ጠቅላይ ሚኒስትር አብይን እንደግፍ ተብሎ አቶ ገዱና አቶ ደመቀ ባስጠሩ ሰላማዊ ሰልፍ ላይ ከዛ በፊት ሀገሪቱን ይመራ ነበር የሚባለው ህዋት መራሹ ኢሃዲግ እነዚሁ ከፍተኛ ባለስልጣናትም ባሉበት የተከናወኑ ተግባራትን ከነባልደረቦቻቸው በሙሉ አውግዘው የኛው ለውጥ ግን ለአማራ መድን እንደሆነ ነግረውን ነበር። የኛ አንድ መሆን የግርሳት የሆነባቸው ያልታደሰውና ያሮጀው ዘመን ቁማርተኞች ሀገራችንን ስር እየተከታተሉ መንገዳችንን በስጋት ሊያሰናክሉ ሲሞክሩ እየታዩ ነው። እርግጠኛ ሆኜ የምነግራችሁ ከእንግዲህ እንደ ከዚህ ቀደሙ ዘግይተን ሳይሆን ፈጥነን እንደምንመልስላችሁ እንደ ከዚህ ቀደሙ እና በዚህ ፍጥነት እንደምንስተካከል ነው። ያኔ ይህንን ንግግር ያሰሙን ሰዎች ናቸው እንግዲህ ዛሬ ሰው አማራ ነህ እየተባለ በየቦታው ሲገደል በፌስቡክ ላይ የመጡ ልክ እንደ ተራሰው ሲጽፉ የሚውሉት። ይህ ለውጥ አማራን ወደ ከፍታ ሊያወጣ ነው ያሉት አቶ ገዱ ዛሬ አማራ በየቀኑ የሚታረድ ሆነ፣ ይሄኛው ካምናው ጥቅምት እስከ ዘንድሮ ጥቅምትም የቀጠለ ነው ይሉናል። ኦሮማራ የአማራ መዳኛ መሳሪያ ነው ሲሉ የነበሩት የኢህአዴግ መዋሃድ ለአማራ ከፍታ የሚመጥን ነው ሲሉን የነበሩት አቶ ዮሐንስ ቧያለው ውህደታችንን ሳናፈርሳን ቀርም እያሉ ነው። ቀድሞ ነገር ባልተጠና የፖለቲካ ጉዞ ውስጥ ናቸው፣ በአማራ ህዝብ አማካኝነት የራሳቸውን ስልጣንና ዝና ማደራጀት ይፈልጋሉ ወዘተለ የሚባሉት የአማራ ክልል ሹማምንት በዚህ ሁለት ዓመት ውስጥ አማራን በዘላቂነት የሚጠቅም አንድም ድርድር ሳያደርጉ የንጹሐን ሞት ከሌላው ዜጋ እኩል ፌስቡክ ላይ የሚሰሙ መልሰውም የሚጽፉ ሆነዋል። ይዚህ ሁሉ ግድያ መሰረቱንና ምንጩን በተናበበና በትግባባ መንገድ ገልጸው ታያውቁም። አንድ ሰሞን ከዚህ በፊት የነበሩ ጥቅማቸው የተነካባቸው የስርዓቱ አባላት አማራን ያስገደሉ ነው የሚል ሐሳብ ይዘው ይመጣሉ። በሌሎች ጊዜያት ደግሞ የለውጡ አካላት ይህንን ተግባር እንደፈጸሙ ሲናገሩ ይስማማሉ። የሆነው ሆኖ ይግድያ የሚከናወነው እነሱ ኦሮማራ ያሉ ሲያሞካሹት በነበረ የተሳሳተ ፖለቲካ መንገድ መሆኑን የሚገልጹ ሰዎችን ግን ሲተቹና ሲያወግዙ ይደመጣሉ። ለአብነት በ2012ቱ የኢሬቻ ክብረ በዓል ዕለት ነፍጠኛን ሰባበር ነው የሚለው የኦሮማራው ያቶ ሽመልስ አብዲሳ ንግግር ከተደመጠ ካንድ ወር በኋላ በርካታ ማሮች ነፍጠኛ ተብለው በኦሮሚያ ተገደሉ። በወቅቱ አቶ ጆር ማመር ተከብብ ያለው ብሎ በፌስቡክ በጻፈ በጥቂት ሰዓታት ውስጥም በባሌም ባርሲም በሐረርጌም በበርካታ ማሮች ላይ ማአት ወረደም። ገዳዮቹም ያቶ ሽመልስን ቃል ተጠቀሙበት ነፍጠኛ ይያሉ ንጹሃን ጨፈጨፉ። ለግጭቱ መፍቴ ነው የተባለው አቶ ጆር ማመድም በግ ጥቅ የሚሉ ድምጾች ቢሰሙም አቶ ሽመልስ አብዲሳ በመገናኛ ብዙሃን ቀርበው ጆር ወንድማችን ነው እኛን ተጠብቀዋለን አሉ። ስንኖር ኢትዮጵያዊ ስንሞት ኢትዮጵያን ሆነናል በሚል መፈክር ወደ ስልጣን የመጡት ጠቅላይ ሚኒስትር አብይም ሟቾቹን በብሔር ከፋፍሎ አረዱን። ይህ ሁሉ ሲሆን ቃል የተነፈሰ የአማራ ባለስልጣን የለም። የአማራ ተወላጆች በእምነታቸው በማንነታቸው የሚደርስባቸው ጥቃት ቀጥሎ ሰኔ 2012 ድምጻዊ ሀጫሉ ሁንዴሳት መገደሉ ይፋ ከሆነባት ሰዓት ጀምሮ በማንነታቸው ህይወታቸውን ያሳጣ አሰቃቂ ጥቃት ደረሰባቸው። በአንድ ሌሊት ከ200 ያላነሱ የአማራ ተወላጆች ተገደሉ። በተከታታይ ቀናት አማራ ብቻ ተለይቶ ሲገደል ነገዱና ዮሐንስ ቧያለው መሲህ ነው ሲሉን የነበሩት ለውጥ መታደግ አልቻለም። በሺ የሚቆጠሩ ሰዎችም በእምነት ተቋማትና መሰል አካባቢዎች ተሰደዱ። ለአመታት የደከሙበት ንብረት በሰዓታት አጡ። እስከዛሽ ድረስም አንድም የአማራ ባለስልጣን ተፍሶ ያቅም። ይልቁንም ያኔው የቤተ መንግስት ጻፍት የትዛዝ ንጉሱ ጥላሁን ሰዎች ተፈናቅለው በየቤተ ክርስቲያኑ ናቸው በማለት ነገሩን አቃለሉት። ህዝብ ሲያልቅ በለውጥ ወቅት የሚያጋጥም ነው በሚል ሲያቃለሉ የሰነበቱ ጠቅላይ ሚኒስትሩና ታዛዦቻቸው በተለይ በቤንሻንጉል በማንነታቸው በተከታታይ ሳምንታት እየተመረጡ የሚገደሉ የአማራ ተወላጆችን ለመከላከል አንዲትም ስራ ሳይሰሩ ቀጠሉ። እስከ ባለፈው ሳምንት ድረስም የአማራ ተወላጅ መፈናቀሉና መገደሉ በዛው በቤንሻንጉልም ተባባሰ። መንግስትም የረባር ምጃ ሳይወስድ ነፍሰ ገዳዮችን የለውጥ ወቅት የሚከሰቱ እያለ ለፍትህ ሳያቀርባቸው 2013 ሁለተኛ ወር ገባ። በአዲሱ ዓመትም አማራ በየወረዳው እየተመረጠ ይገደል ዘንድ ተፈረደበት።
በኢንሻንጉልና ኦሮሚያ ላይ የነበረው ልቂትም ወደ ደቡብ ዞረ። አሰቃቂ ልቂት ያለማቋረጥ ቀጠለ። ሰውን የሚያክል ግዙፍ ፍጥረት አሰቃቂ በሆነ መንገድ ህይወቱን ሲያጣ፣ መንግስት ግን ስልጣኑንና ራሱን የሚጠብቅበትን ሰራዊት ለወታደራዊ ትርኢት በየከተማው ያሰልፋል። በደቡብ ክልል ዋና ከተማ ሐዋሳ መከላከያ ሰራዊቱ ትርኢት ያሳየ ባለበት ቀን እንዲሁም በዋዜማው አለፍ ሲልም በማግስቱ እዛው ደቡብ ክልል ጉራፈርዳ በተባለ ወረዳ ዜጎች ይታረዳሉ። በዚህ ጉራፈርዳ ተብሎ በሚጠራው ወረዳ ከመታት በፊት አቶ መለስ ዜናዊ ጠቅላይ ሚኒስትር ይያሉ በአቶ ሽፈራው ሽጉጤ ደብዳቤ በርካታ ማራዎች ከዚያ አካባቢ አሳዛይ በሆነ መልኩ መፈናቀላቸውን የሚታወስ ነው። የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትሩ ደግሞ ስለ ገበታ ለሀገር ይጽፋሉ። ሰው የሞተ አገሪቱ ተቀጥላለች የሚል ቢል ያላቸው ጠቅላይ ሚኒስትሩ ለሳቸውና ለመንግስታቸው የአማራ ሞት ከንጦጦ ፓርክም ሆነ ከኮይሻ ተራራ ከሸገር መናፈሻም ሆነ ከጎርጎራ ጋራ የሚበልጥ አይደለምና ትኩረት ሊሰጡት አልቻሉም። መንግስት ምርጫውን አራዝሞ ስልጣኑ ይቀጥል ሲሉ የነበሩ የአማራ ተቃዋሚ ድርጅቶችም በየአካባቢው አማራነቱ ብቻ እየተለየ ሰው ባሰቃቂ ሁኔታ ሲገደል የመርጫው መራዘምም ሆነ የመንግስት ስልጣን መቀጠል ለዚህ ምስኪን ህዝብ ያለውን ጥቅም በገበያ አላሳዩንም። ይሁን እንጂ ከብራን በፈጠነ ሁኔታ የመንግስት ስልጣን ይቀጥል ጠቅላይ ሚኒስትር አብይ ይምሩን ያለው የአማራ ክልል የፖለቲካ ኃይል ዛሬ ከተራው ዜጋ እኩል በየፌስቡክ ድንኳን የሚጥል ሀዘንተኛ ከመሆን አልተረፈም። በየትኛውም ስርዓት ውስጥ የዜጎች ደህንነት የሚጠበቀውና የሀገር ሰላምን የሚከበረው በመግለጫ አጋጋታ ይቀጥላል በተባለ ስልጣን እንዳልሆነ ለየትኛውም ጀማሪ ፖለቲከኛ የታወቀ ነገር ነው። የሆነው ሆኖ የአማራ ልቂት ቀጠለ። ፍዳውም ከመተከል እስከ ጉራፈርዳ ሆነ። ድምፁም ሳግ የተጠናነቀው ሆኖ ተሰማ። ብዙ ቤተሰብ ነው የተፈናቀለብኝ፣ ብዙ ቤተሰብ ነው የሞተብኝ። እኔ ቅርብ ቤተሰብ እህት ወንድም፣ የቤት ሰራተኛም ልጅም የተጨፈጨፈው እኛም እንዳለን አንቆጥረውም። የዘጠኝ ወር ጨቅላ ሂሳን ሳይቀር ነው እዛው የተገደለው በአሰቃቂ ግፍ በሆነ አሰራር። የተወደዳችሁ የኢትዮ ፎረም ተከታታዮች ይህንን ጽሑፍ የላክልን በኃይሉ ሚዴቅሳ ነው። ለሞቱት ጀነትን፣ ለቆሙት መጽናናትን እንመኛለን። ሰላም ለሀገራችን፣ ሰላም ለህዝባችን።